ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ እየተሰራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህን የተናገሩት የፌዴራል ተቋማት ሱፐርቪዥን ቡድን ለቀናቶች ሲያካሄድ የቆየውን የመስክ ምልከታ ማጠቃለያ ሪፖርት ባቀረበበት መድረክ ላይ ነው። ጠቅላይ ሚኒስትር አብይ አህመድ የመንግስት የስድስት ወራት የስራ አፈጻጸምን በገመገሙበት ጊዜ የሱፐርቪዥን ቡድን ተቋቁሞ ትኩረት በተሰጣቸው ዘርፎች ላይ የመስክ ምልከታ እንዲደረግ ማሳሰባቸው የሚታወስ ነው። 205 አባላት ያሉት 27 የሱፐርቪዥን ቡድን በ28 ተቋማት የመስክ ምልከታ ማድረጉን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ምልከታው ኢትዮጵያ የጀመረችው የልማት ግብ እንዲሳካ አይነተኛ ሚና እንደሚጫወት ተናግረዋል። ዘገባው የሪፖርተራችን አሸናፊ እንዳለ ነው።